ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ተበልቶ የማይጠገብ በካሮት ምርጥ የፓስታ ሶስ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። መጀመሪያ ሶሱን አዘጋጃለሁ። ሶሱን ለመስራት የምጠቀማቸው ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ቲማቲም፣ የቲማቲም ሶስ፣ ካሮት፣ አንድ ሻይ ማንኪያ በርበሬ፣ ግማሽ ኩባያ ዘይት፣ አንድ ሾርባ ማንኪያ ደረቅ የተቀላቀለ ቅመም፣ አንድ ሻይ ማንኪያ ቁንዶ በርበሬና ጨው ናቸው። ሽንኩርቶቹን በዚህ መልኩ ደቀቅ አድርጌ ከትፌያቸዋለሁ። ሶሱን ለምሰራበት ድስት ጥጃ አዘጋጅቻለሁ። ግማሽ ኩባያ ዘይት አድርጌ ከትፍ ያዘጋጀሁትን ሽንኩርት አስገብቼ አቁላለዋለሁ። ሽንኩርቱን በዘይቱ በደንብ አቁላልቻለሁ። ለከለር አንድ ሻይ ማንኪያ በርበሬ አስገብቼ አብሬ አቁላላቸዋለሁ። በርበሬውን እንደ ምርጫችን ነው፣ ካልፈለጋችሁም በርበሬውን መተውም ይቻላል። በርበሬውን ከሽንኩርቱ ጋር በደንብ አቁላልቻለሁ። ቲማቲሞቹን ፈጭቼ አዘጋጅቻቸዋለሁ። ቲማቲሙንና የቲማቲሙን ሶስ አስገባለሁ። እናንተ በመሰሩበት ጊዜ አንዱን ብቻ መጠቀም ትችላላችሁ። ፍረሹን ቲማቲም ወይም ሶሱን ብቻ አስገብታችሁ መስራትም ይቻላል። ለሶሱ በቂ ነው የምለውን ጨው ጨምራለሁ። አንድ ሻይ ማንኪያ ቁንዶ በርበሬ፣ አንድ ሾርባ ማንኪያ ደረቅ የተቀላቀለ ቅመምና አንድ ሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ አብሬ አቁላላቸዋለሁ። ቁሌቱ ቆንጆ ሆኖ እየተቆላላ ነው። ካሮቶቹን በድንች መላጫ ልጨይና በሽንኩርት መፍጫ ፈክፈክ ያዘጋጅቻቸዋለሁ። ካሮቱን አስገብቼ አብሬ አቁላላቸዋለሁ። ቁሌቱ ላይ ግማሽ ኩባያ የሚሆን ውሃ ከልሻለሁ። ቪዲዮ ስላልቀረጽኩት ነው። ሶሱን በዚህ መልኩ ቆንጆ አድርጌ አብስዬ ጨርሻለሁ።
በጣም ቆንጆ ሶስ ነው የሆነው። ከጎን ለፓስታ ውሃ ጥጃ አዘጋጅቻለሁ። ውሃው ከመፍላቱ በፊት ትንሽ የጨውና ዘይት አድርጌ ፓስታውን አስገብቼ ቀቅያ በስለዋለሁ። ፓስታውን አብስዬ አጥልዬ የተወሰነውን በዚህ መልኩ ሳህን ላይ አድርጌ አዘጋጅቻለሁ። ካዘጋጀሁት የፓስታ ሶስ አድርጌ ለራት አቅርቤዋለሁ። በጣም ቆንጆ የሶስ አሰራር ነው፣ ሰርታችሁ ሞክሩት። ልዩ ነው፣ ተወዱታላችሁ። እኛ በዚህ መልኩ ለራት ተመግበናል። በጣም ቆንጆ የካሮት ሶስ አሰራር ነው። እንደዚህ በፓስታ፣ በሩዝ፣ በኪንዋና በዳቦ ለክ እንደ ሳንዱች አድርጋችሁ መመገብ ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።